አሰላሙ አለይኩም ወራህመቱላሂ ወበረካቱሁ የሃጅ ሳባ ቻናል ተከታታዮች ዛሬ ዘንላችሁ የመጣነው የሰሃባ ታሪክ አቡሁረይራ ረዲየላሁ አንሁ ይሆናል አብራችሁን ቆዩ አቡሁረይራ ለሙስሊሙ ህብረተሰብ ወይም ኡማ ከ5374 በላይ ሀዲሶችን ጠብቆ አቆይቷል የታሪክ ሊቃውንቶች እንደዘገቡት عن ابي هريره رضي الله عنه قال رسول الله صلى الله عليه وسلم በዚህ አራጋ ማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስካሁን ድረስ በቢሊዮን የሚቆጠሩ ሙስሊሞች አቡሁረይራ የሚለውን ስም ሊለምዱ ይችላል በንግግሮችና በትምህርቶች በጁማ ኹጥባዎችና በአውደ ጥናቶች በሐዲስ በፊቅህና በታሪክ መጻሕፍት አቡሁረይራ የሚለው ስም በዚህ መልኩ ይጠቀሳል በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሀዲሶች ወይም የረሱል ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣዩ ትውልድ ተላልፈዋል። በሐዲስ ዘገባዎች መዝገብ ውስጥ የእሳቸው ስም ዝርዝር ግንባር ቀደም ነው። ከእሳቸው ቀጥሎ አብደላህ ኢብኑ ዑመር ረዲየላሁ ዐንሁ፣ አነስ ኢብኑ ማሊክ ረዲየላሁ ዐንሁ፣ ኡመል ሙእሚን አኢሻ ረዲየላሁ ዐንሁ عنها جابر ابن عبد الله النا ابو سعيد الخدري رضي الله عنهم كعند شي بلا يميونو حديثوچننا غبير انقسقاسيوچن لتولد استلالفوال ابو هريره اسلمنان يتقبلوا تساچو يميگنيوبت دوس يتباله نجد مري بهونو طفيل ابن عمرو اماكانينت نو يدوس غوسا ابالات ينورو ينبروت በደቡብ አረቢያ ቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጡፈይል ነብዩን ሰለላሁ ዐለይሂ ወሰለም ከተገናኘና በሳቸው ተልኮ የመጀመሪያ አመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያዎቹ ሰዎች አቡሁረይራ አንዱ ነበሩ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሜ መካ በሄደ ጊዜ አቡሁረይራ ረዲየላሁ አንሁ ተከተሉ። እዚያም የተከበሩት ነብዩ ሰለላሁ ዐለይሂ ወሰለም የማግኘት ክብርና አድልን ተጎናጸፉ። ረሱል ሰለላሁ ዐለይሂ ወሰለም ስምህ ማን ነው ሲሉ ጠየቁት። እሳቸውም አብድ ሸምስ የፀሐይ ባሪያ ብለው መለሱ። ረሱል ሰለላሁ ዐለይሂ ወሰለም ከዚህ ይልቅ አብዱራህማን በትባለ ሳሉት። እሺ ያለ የአላህ መልእክተኛ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡሁረይራ በሚለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ሲያሚውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡሁረይራ ለበርካታ አመታት ከቆዩት በጢሃማ ሲሆን ከሂጅራ በኋላ በ7ኛው አመት መጀመሪያ ላይ ነበር ከሌሎች ጎሳ አባላት ጋር ሆነው መዲና የገቡት። በዚያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቻ ሄደው ነበር። አቡሁረይራ ረዲየላሁ አንሁ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለ ሱፋ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይም ደግሞ አጋሪነት ያልተላቀቀችው እናታቸው አብራቸው ነበረች። አቡሁረይራ ረዲየላሁ አንሁ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለ ሱፋ ሰዎች ጋር ተቀላቀሉ። ማረፊያቸውን መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይም አጋሪነት ያልተላቀቀችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነብይ እንድትከተል ሲመክሯት ስለ ነብዩ አንዳንድ ቃላትን ተናገረች። አቡሁረይራ እጅግ አዘኑ። አይናቸው እንባ እንዳቀረረ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። ረሱልም አንተ አቡሁረይራ ለመሆኑ ምን ያስለቀሰሃል አሏቸው። እናቴ እስላምን እንድትቀበል በመገፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁል ጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላቶች ከርሷ ሰማው። የአቡሁረይራ እናት ልብ እስላምን ለመቀበል እንዲገራ ሁሉም ማድረግ ለሚችለው አላህ ሱብሃነ ወተዓላ ይለምኑልኝ ሲል አቡሁረይራ ረዲየላሁ አንሁ ረሱልን ሰለላሁ ዐለይሂ ወሰለም ተማጸኑ። ረሱል ሰለላሁ ዐለይሂ ወሰለም የአቡሁረይራን ጥያቄ በመቀበል ዱዓ አደረጉለት።
ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገሩ ወደ ቤት ሲሄድ በሩ ተዘግቶ አገኘው። የሚቀዳና የሚፈስ ውሃ ድምጽ ሰማው። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዛው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር በሐቅ የሚገዙት ሌላ አምላክ እንደሌለ መሰክራለሁ። ሙሐመድ የእሱ አገልጋይና መልእክተኛ መሆኑንም መሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘን እያለቀስኩ እንደ ሄድኩት ሁሉ አሁን ደግሞ የደስታ አምባ እያፈሰስኩ ወደ ነቢዩ ሰለላሁ አለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ። አላህ ሱብሃነ ወተዓላ የርሱን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነብዩን ሰለላሁ ዐለይሂ ወሰለም ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸውን የነብዩን ሰለላሁ ዐለይሂ ወሰለም ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም እድል ዘወትር አላህን ያወድሱትና ለራሳቸው አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበረ። አቡ ሁረይራ ረዲየላሁ አንሁ መዲና ከደረሱበት ወቅት ጀምሮ እውቀትን ለመሰብሰብ ልባቸውን ክፍት አድርገው ነበር። የረሱል ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ እብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግረዋል። አቡ ሁረይራ እኔና ሌላ ጓደኛዬ የመስጊድ ውስጥ ዱዓ እያደረግን ሳለን ረሱል ሰለላሁ ዐለይሂ ወሰለም መጡ። ይቀጥላል። ክፍል ሁለት ይቀጥላል። በቅርቡ ይጠብቁን።